የተለመደውን የቀበሌ መታወቂያ የሚያስቀር ቴክኖሎጂ ተግባራዊ ሊደረግ ነው። አዲሱ መታወቂያ በቀላሉ ስልክ ላይ የሚጫንና ለአጠቃቀምም ቀላል እንደሚሆን ሰምተናል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሬ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ውድ ቤተሰቦቻችን፣ እነዚህንና ሌሎችን መረጃዎችን በዝርዝር ወደ እናንተ እንደርሳለን። የተለመደውን የካርድ መታወቂያ የሚያስቀር ቴክኖሎጂ ተግባራዊ ሊደረግ ነው። አዲሱ መታወቂያ በቀላሉ ስልክ ላይ የሚጫንና ለአጠቃቀምም ቀላል እንደሚሆን ሰምተናል። የአዲስ አበባ ከተማ ሲቪል ምዝገባ እና የነዋሪነት አገልግሎት ኤጀንሲ አገልግሎቱን ለማሻሻል የሚረዳውን መተግበሪያ ለማልማት 4 ተቋማት በጋራ ይሰራል። በተደረሰው ስምምነት በብሔራዊ መታወቂያ ፕሮግራም በአዲስ አበባ ከተማ አስተዳደር የሲቪል ምዝገባ እና የነዋሪነት አገልግሎት በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በኢንፎርሜሽን መረብ ደህንነት አስተዳደር እና በአዲስ አበባ ከተማ አስተዳደር የኢንፎርሜሽን ቴክኖሎጂ ልማት ቢሮ መካከል የሚከናወን ይሆናል። የተቋማቱ ትብብር ዋና ዓላማ ባለፉት 2 ዓመታት ኤጀንሲው ሲጠቀመው የነበረበት መተግበሪያ ወይም ሶፍትዌርን ማሻሻል ነው። ይህም ነዋሪዎች ፈጣን የዲጂታል አገልግሎት እንዲያገኙ ያስችላል። አዲስ አበባን ስማርት ከተማ ለማድረግ ስትራቴጂ ተቀርጾ ተግባራዊ እየተደረገ ይገኛል። በዚህም የኦንላይን የአሰራር ስርዓት እንዲኖር በማስቻል ቀልጣፋና ዘመናዊ የአገልግሎት አሰጣጥ ለመዘርጋት ታቅዷል። ይህም ህገወጥ ተግባራትን ለመቅረፍ እና የመዲናዋን ነዋሪዎች በቁጥር ለመለየት ያስችላል። የኢንፎርሜሽን መረብ ደህንነት አስተዳደር የመተግበሪያውን ደህንነት ተደራሽነትና ከሌሎች ተቋማት ጋር ያለውን ግንኙነት ከሳይበር ደህንነት አንጻር ይፈትሻል። በአገልግሎት አሰጣጥ ላይ የሰው ሰራሽ አስተውሎት ወይም የአይ አጠቃቀምና የሥራ ውጤታማነት ላይ ማማከሩን ደግሞ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ይሰራል። በመዲናዋ የሚሰጡ አብዛኛው አገልግሎቶች ከሲቪል ምዝገባ እና የነዋሪነት አገልግሎት ጋር የተያያዙ ናቸው። በተለይ ከፋይናንስ አገልግሎቶች ጋር ያለውን የዲጂታል ትስር ለማጠናከር የመሰረተ ልማትና የሶፍትዌር ማሻሻያ ማድረግ ማስፈለጉ ታውቋል። አዲሱ መታወቂያ ስማርት ኤሌክትሮኒክ መታወቂያን እንዲሁም ሞባይልን እንደ መታወቂያ መጠቀሚያ የሚያደርግ መተግበሪያን ያካተተ አማራጭ የያዘ ነው። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሬ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው ተነግሯል። መንግስት የውጭ ምንዛሬ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የሀገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር ገዢው ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንደገለጹት ከሆነ ባንኩ የነበረበት ስር የሰደደ ብልሹ አሰራር በፖሊሲ ተቀይሯል። ባንኮች ህጋዊ ስርዓቱን ተከትለው የውጭ ምንዛሬ ለሚፈልጉ አካላት ምንዛሬውን ማቅረብ እንዳለባቸው ጠቅሰው፣ ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሬ አስተዳደር ስርዓቱን ህጋዊ መልክ እንዲኖረው ለማድረግ ዘርፈ ብዙ የሪፎርም ስራዎች ማከናወኑን ተናግረዋል። የውጭ ምንዛሬ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መተግበሩን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መደረጉን ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሬ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ብለዋል። ከዚህም ባለፈ ለጉዞና መሰል አነስተኛ የውጭ ምንዛሬ ለሚፈልጉ ጉዳዮች ደግሞ ዜጎች በቀላሉ የሚስተናገዱበት የግል የውጭ ምንዛሬ ቢሮ ፍቃድ መሰጠቱን ጠቁመዋል። የሐዋላ ኩባንያዎች በህጋዊ መንገድ የውጭ ምንዛሬ ግብይት ላይ መሳተፍ የሚችሉበት እድል መፈጠሩን የገለጹት የባንኩ ገዢ ህጋዊ ያልሆነውን አሰራር መከተል የሚያስፈልግበት ምክንያት እንደሌለ ገልጸዋል። ይህን ሁሉ ምቹ እድል ፈጥሮ አሁንም ህገወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ብለዋል። ከሪፎርሙ በፊት በመደበኛውና በትይዩ ገበያው መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% በላይ እንደነበር አስታውሰው አሁን ላይ ከ10% በታች ወርዷል ነው ያሉት። የኢትዮጵያ ብሔራዊ ባንክ በሚወስዳቸው ጥብቅ የፖሊሲና አስተዳደራዊ እርምጃዎች ልዩነቱ እየጠበበ እንደመጣ ተናግረዋል። ባንኮችም የውጭ ምንዛሬ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ባንኮች በህጋዊ ስርዓት ማስተናገድ ከቻሉና የውጭ ምንዛሬ ቢሮዎች ክፍት ከሆኑ ሰዎች ወደ ጥቁር ገበያ የሚሄዱበት ምክንያት እንደማይኖርም አቶ ማሞ ተናግረዋል። በሌላ በኩል ደግሞ ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ሊዘጉ መሆኑን አውቀናል። ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት የአገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት ከዚህ ቀደም ዘርፉ ከቀረጥ ነጻ በሚገቡ ምርቶች ምክንያት ተፈትኖ ነበር። አሁን እንደ አዲስ በአገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎቹ ቅሬታ እያቀረቡ ነው ብለዋል። ወደ አገር ውስጥ እንዲገባ የተፈቀደው 100,000 ቶን አርማታ ብረት እንደሆነና የአገር ውስጥ ኢንዱስትሪዎች የማምረት አቅም እንዳላቸው ለጠቅላይ ሚኒስትር አብይ አህመድ ማሳወቃቸውን አቶ ሰለሞን አስረድተው ይህ በሆነበት ሁኔታ ከቀረጥ ነጻ እንዲገባ መፈቀዱ ግራ እንደሚያጋባ ተናግረዋል።
ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበሩ ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል። የሀገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለ ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ ይወድቃሉ ብለዋል። በአሁኑ ወቅት በዘርፉ ከሚነሱ ችግሮች ውስጥ ያለቀለ የአርማታ ብረት ከቀረጥ ነጻ እየገባ መሆኑ አምራቹ ብቻ ሳይሆን በአጠቃላይ በሀገራዊ ኢኮኖሚው ላይ ችግር እንዳያመጣ ስጋት ስለተፈጠረ ጉዳዩን ለሚመለከታቸው ባለድርሻ አካላት መቅረቡን አስረድተዋል። ከቀረጥ ነጻ የአርማታ ብረቶች መግባታቸው ከቀጠለ መሰረታዊ የብረት ኢንዱስትሪዎች በሀገር ውስጥ አምርተው የሚሸጡበት እድል እንደማይኖራቸው ተናግረዋል። ያለቀለት ምርት መግባቱ ኢንዱስትሪዎቹ ስራ እንዲፈቱ እንደሚያደርግ፣ ካላመረቱ ደግሞ ከፍተኛ የስራ እድል የሚያሳጣ ሁኔታ ሊፈጠር እንደሚችል ገልጸዋል። ይህ በእንዲህ እንዳለ በአገር ደረጃ በተደረገው የኢኮኖሚ ሪፎርም ከሚመለከታቸው የመንግስት ከፍተኛ አመራሮች ጋር ውይይት ማድረጋቸውንና በጠቅላይ ሚኒስትር አብይ የሚመራ የማኑፋክቸሪንግ ኢንዱስትሪ ካውንስል ስራ መጀመሩን አቶ ሰለሞን አስታውቀዋል። ሪፎርሙ በተለይም በውጭ ምንዛሪ እጦትና በጥቁር ገበያ ተጽዕኖ አደጋ ውስጥ ገብተው የነበሩትን የብረት ኢንዱስትሪዎችን ያነቃቃ መሆኑን፣ መንግስት ያስጀመረው ካውንስል በዘርፉ የሚታዩ ችግሮችን ይቀርፋል የሚል ተስፋ እንዳለም አክለዋል። ከገቢዎች ጋር በተያያዘ መረጃ ደግሞ በየትኛውም አካባቢ የሚካሄድ ግብይት በደረሰኝ ብቻ እንዲፈጸም የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ሰምተናል። በከተማዋ በየትኛውም አካባቢ የሚካሄድ ግብይት በደረሰኝ ብቻ እንዲፈጸም የሚደረግ ቁጥጥር ተጠናክሮ እንደሚቀጥል የአዲስ አበባ ገቢዎች ቢሮ አስታውቋል። የቢሮ ኃላፊ አቶ ቢንያም ምክሩ በመርካቶም ሆነ በከተማዋ የሚካሄዱ ግብይቶች በደረሰኝ ብቻ እንዲሆን ከተማ አስተዳደሩ በርካታ ስራዎችን አስቀድሞ መስራቱና እየሰራ መሆኑን አብራርተዋል። አስመጪዎች፣ አከፋፋዮች፣ አምራችና ቸርቻሪዎች ጋር ያሉ ችግሮችን በጥናት በመለየትና መድረኮችን ፈጥሮ በመወያየት ወደ ህጋዊነት ለመግባት አስቻይ ስራዎች መሰራታቸውን ጠቁመዋል። ከህዳር 1 ቀን 2014 ጀምሮ በአስመጪዎች፣ በአከፋፋዮች፣ በአምራችና በቸርቻሪ ነጋዴዎች ላይ ቁጥጥር እየተካሄደ መሆኑንም አመላክተዋል። በመሆኑም በከተማዋ በደረሰኝ ብቻ ግብይት እንዲፈጸም መንግስትም ሆነ የከተማ አስተዳደሩ ለድርድር የማያቀርቡት ጉዳይ መሆኑ ተገልጿል። በደረሰኝ መገበያየት የመንግስትና የከተማ አስተዳደሩ ጥብቅ አቋም መሆኑን ያብራሩት አቶ ቢንያም በደረሰኝ ከመገበያየት አንጻር የሚታዩ ችግሮችን ለመቅረፍ ደግሞ ህገወጥ ደላሎችን፣ አጭበርባሪዎችና ደረሰኝ መስጠት የማይፈልጉ አምራች አስመጪና አከፋፋዮችን በማጋለጥ እና ጥቆማ በመስጠት ከከተማ አስተዳደሩ ጎን መቆም ይገባል ብለዋል። በአሁኑ ወቅት አስመጪዎች፣ አከፋፋዮች፣ አምራችና ቸርቻሪ ነጋዴዎች ያለደረሰኝ መገበያየት የማይችሉ መሆኑን የገለጹት ኃላፊው ለዚህም በመርካቶ ለሚደረገው ቁጥጥር አዲስ ሰራተኞችን በማደራጀት 58 ቡድኖችን በመመደብ ወደ ስራ መገባቱን ጠቁመዋል። ቸርቻሪ ነጋዴዎች ራሳቸውን ካለደረሰኝ ከሚደረግ ግብይት ሊጠብቁና በደረሰኝ ግብይት ሊፈጽሙ እንደሚገባ አሳስበዋል። ከተማዋ ከምትሰበስበው ገቢ 63% የሚሆነው በከተማዋ ለሚታዩ ሰው ተኮር ልማትና ሜጋ ፕሮጀክቶች እንደሚውል ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።